بلس عين تلال شنكر توتا مازر انجدي بتعم بتعم تانا دالج سكسي ريدن نبرة أنا كلها فكرة إني ناتنا لاش توقفش مساقب جانا غير عز جاجي بيجي أيام فوت نبرة أنا كلها اسكي ملسوانو ده بوحالا نيوالن لازي شانال انجدي حديث كوناچو اني با بدايات شنكرتوتا حديث جوم حديث اسكاوندر سبسكرايب وف وف زي بيتسبب جبتاچو اتاو انجدي سبسكرايب مغبار كايترسيو زاري قلل ياليش لايكوان بزينيو فيديو قلل ياليش ليس دو سنت نارغو مسلاچو 3 شي لايك كلاتنو عنداچنو من دانكر لاقاطاي واي السو بتا ماسلاچ ديرك وين ازموت وين كذي على ما تلاقيت يا دي رك يا مان يا سوي جرب تشوف من وين نموتو هاي كره دبنا تلم ابيت ስላቀጣይ ሚስት ስናወራ ሽንክርቱታ ከእንደዚህ አይነት ሚስት ይጣበቃሽ መጣበቀ ይሳወራል መሰወር አይደለም ምድር እንዲ ተሰንጥቃ ተዋጠን ይወላን ነገር ምነግር ነገር ማለት ነው እቺ ልጅ ከናሴ ፍስክ ጀምራ ከሁለታችንም ሁለታችንም ያስከደሽ ነው እኔም ማልዋሽው ነገር ክርስቲያን ይማተባልኝ አንድ ቀን ብቻ አይደለም ከኔ በየሳምንቱም እንደዛም ሲመቻት ትመጣለች ነገር ግን ከልጁ ጋር ሁሌም ግንኙነት አላት ደሞም ይሄ እንደዚህ ቡንጅ ምናምን ያለችው ማለት ነው ግንቦት ላይ እኔ ስልክ አቁም ያለው በመሰረቱ ጭራሽ እኔ ደውዬ አላቅም ግንቦት ላይ ደውላ ልጅህ ያንተ ነው አለችኝ እንዴት እንደዚህ ሊሆን ይችላል አላልኩሽ ብየሻለሁ እኔ ልጅህ ያንተ ነው አላልኩ እንዴት እንደዚህ ሊሆን ይችላል ይሄው እኔ ማተባለኝ ሁላችንም እኮ ማተባለ ጊዮርጊስ አለ ልጅህ እኮ ሁላችንም ኦርቶዶክስ እንዴት እንደዚህ ሊሆን ምንም ማለት መሰላትም በቃ ይሌለ ኮንፊደንስ አይለየል ይችላል ምናምን አልኳት አይ ልጅህ ያንተ ነው ከዛ በኋላ እኔ በቃ ውስጤ እየሻከረ መጣ ጥያቄ መጣብኝ ቃንስ ቆጥር እኔ ከዚህ ጋር ግንኙነት ይኖራ ታይኖራ ብቻ ትርታሪ ያለ እንጂ አላውቅም ቃንስ ቆጥር ግን ሰኔ 2 ቀን ነው ወልድ አለች ከዛ በኋላ ወደ ሰኔ 24 ሄደ እንግዲህ እነ መስከረም ቀን ቆጥረህ ድረስበት አለበለዚያ ደግሞ ዲኤንኤ ብርህን እየጨነቀው እንጂ ማስመርመት ይችላል አለች የዛን ሰዓት ውስጤ እየሻከረ በቃ ጥያቄ መጣብኝ እንቅልፍም ራሱ አልወሰደኛል መጨረሻ ላይ እሺ እንግዲህ እስኪ የተመስገነን እና ቆየውና አይዞሽ እንመለስበታለን ከዛኛው ሰው ይጋ ግንኙነት ጀመር ማለት ጓደኛ ሆናችሁ ማለት ነው ባጭሩ አይደለ ጓደኛ ሆናችሁ አብራችሁ ምን ኖር ጀመራችሁ እሺ ምን ያህል ጊዜ አብራችሁ ኖራችሁ ሁለት አመት ሊሆን ነው ሁለት አሁን ማውቃችሁ ናችሁ አዎ ከዛኛው ሰው ይጋ ሱጋ አብረንን ግን ቢቢን ወልጄ ግንኙነት የለንም ካልከየዋለሁ ለምን ነይ በቃ ከልክዩ አለው ማለት ከልክዩ የጸጋ ማዘር መሆን አለባት እቺ በጣም ጉትጉታ ጸጋን ያስተማረቻት እጇን ይዛ እቺ ሴት መሆን አለባት አ ከልክዩ አለ ሁለት አመት የተጣላንበት የራሳችን እንጂ ያለን እሱ ነኝ እሺ ከልክልሽ ከልክዩ አለ እንኖራለን ግን ከልክዩ አለ ባልዩ አጠገቧ ቁጭ ብሎ ምን ሊሰማው እንደሚችል በዛው ለምን አልቀረሽ ከዛኛው ሰውዬ ጋር ግንኙነት ጀመርሽ አይደል? ከዚህ ግንኙነት ከጀመርሽ ሰውዬ ጋር አርፈሽ ለምናት ኖሪም ነበር? እኔ መቻረኩ ታዲያ? እሱ ጋር አርጌ እኮ ነው እዛኛው ጋር ያረኩኝ። ከተመስ ጋር ለምሳሌ አሁን እኔ መሰለ ኮንፊደንስ ከኔ መጣው ይንኩ ነው ያጣን ይደፈረ ጮማ ይበላል ይኩ ይንኩ ነው ይን ኮንፊደንስ ነው ያጣነው። ሽንኩርቱታ እንዴ አይነት ድፍረት ቢኖረን የት በደረሰ? ማለት ነው ዛሬ ተዝኛው ጋር አርጌ ይለ እንደነገው እነሱ ጋር አረኩኝ ቀረው ዘው ጋር እዛኛው ጋር ሁኘ እኮ እዚህ ጋር ድጋሚ መጥቻል አረኩኝ ተይባክሽ ኦኬ አይ እንደሱ ከሆነ ኖርማል ከዛኛው ካላረክሽ ኖርም ከለከልሽ አሪፍ ኖርማል አይ ደሞ ምን መሰለ ይመስልሽ ከዛም በኋላ እዛ ሄደሽ ከዛ ተመለሰሽ ከዛዛም አሁንም እዚህ ማለት ተመለሰ ይወላን ነገር ማለት ነው እቺ ልጅ ከናሴ ፍስክ ጀምራ ከሁለታችንም ያስከደሽ ነው እኔም ማልዋሽው ነገር ሰርከስ ላይ ፋስት ነሽ ሁለቱንም አንድ ላይ አሃ you make me ta you make my heart go ta you my brother you make me go re you the injara that I think about all day you my bunna you keep me up when I'm down you my shuttle you feed my soul oh that was good تلهيالش you're my shuttle you feed my soul stop playing boo ስልክ ቁጥርሽን 09
ኳሷን እኛ ጋር ነው ሽኛም አንመልሶ አይደለ ኩዩ ማይ ሽንኩርት ዩ ሜክ ማይ ቦዲ ሼክ ሼክ ኦል ዴይ ኤቭሪ ዴይ ምንድን ነው የምታወራው በኢየሱስ ክርስቶስ ፖዚቲቭ ፖዚቲቭ ቆይ ቆይ ፖዚቲቭ ኤነርጂ ነው ላይ ዩ አር ማይ ሰናፍጭ ዩ ሜክ ማይ ላይፍ ዘጭ ዘጭ አስገድ እሺ እንገጥ ኮሚ doesn't make any sense somebody come and look at this ከታዘረበሽ እሺ አንድ ነገር ለማስጠንቀቅ ፈልጌ ነበር ምንድነው መብራት አይሎችን ካየሽ አምልጭ እሺ እንዴታም ምክንያቱም በጣም የሚያበራው ደስ ነው ያለሽ መብራት ክሪንጅ ኦቨርሎድ ብሏል ጀርባይትን ዘገነን ነገር አለኝ ሸረሪት አንድ 700 ሸረሪት ተራመደብኝ ይመስለኝ ጀርባይ ይሄማ ፒካፕ ላይ አይደለም ላዳ ላይ ነው እልፍተም የሚያበራ ነገር አይደሉ ወንሽና ወዲ ሰባ ማከለ ያለው ልጅ ነተቀልሽ አለከ ዲስ ዘራ ታኪ አዲስ አበባ የኢትዮጵያ ዋና ከተማ ነች አንቺ ደግሞ የሊበሪያ ዋና ከተማ ነሽ ስምሽ ጉግል ነው? አይደለም። እና እንዴት ነው የሚፈልጋቸው ነገሮች ሁሉ እንዴት አንቺ ጋር ሊኖር ይችላል? እይ አጣግባው ነው። አንተ እዚህ ደግስ? አባሴን ስትነው እንዴ? አይደለም። እና ማን ነው አንቺ የምሰለ ቆንጆ ልጅ ማግኘት ይችላል? አባሽ ካለ ነው። This is not. It's embarrassing. ወጋቴ ነው ግርማ ሞገሴ ነው የሚባለው ግን ኢንስታግራም ላይ ኮሳይክ ሳይሽ ቆንጆ ነበር ያው እኮ እንደምታቀው ሶሻል ሚዲያ ላይና በአካል እንለያያለን ይሄን ያክል ኢንስታግራም ላይ ሴት ከዛ በአካል ወንድ አይደለም እንከባበር እና እንጂ አንተ እኮ 12ኛ ክፍል በትፈተን ለሴትም ለወንድም በወጣው ጥይት ማለፍ ትችላለህ ለሴትም ለወንድም በወጣው የሥራ ማስተዋቂያ ለብትወረደው በሁለቱም ጾታ ማለፍ ትችላለህ እናትና አባት እኮ ወንድም ሴትም ይወለዱት አንዴ መጥፎ አንዴ ጥሩ ብትሆንባቸው ወንዱ ልጅ ጥሩ ነው ሴቷ ልጅ መጥፎ ነው ይላሉ የሚያወሩት አሁን ተፈልገኛልና ተፈልገኛል አይባልም ሁለት ሆነሽ እንደ አንድ ማውራታች ተፈልገናል አልፈልጋችሁ ተዘጋጅቱ ነው ለዘለፋ በስባ ተፈልገናል ነው ይባል ይለያል ልወጫሉ ልዊ ልዊ እቺ ነገር ያዛትና አረጋሽ ያዛት ባሊዋንማ ገና መታጠብ እቺን ያዛታ በዚህ ባሊ አረዝም ብለው ቤት ውስጥ ነው ማለት መጣዶን ያሰሱበት ጋሽ ምንድነው የቀደደው ቀምሰው ነው ለይዘት ዝም ብለው ይሄን ማለት ፌስታለስ ግቡና ልጅውት ጋር ጥምጣ እንኳን ተጫውተው አንተ ዝም በል ታላቅ አይደለም ምን እኔም አፋዝኖይ ነው ደስ ካለው ትንኩሽካ ምንድነው ሹካ ምን ያርግልኛል አረቂቶ እንዳለው ጋለት ሲበዛበት ነው ዝም በል ይቀጥል ወራ ታብዘ ታኩር እንግዲህ በመጨረሻም አባቴን አግኝቻለሁ ይላል ሰላም የቲክቶክ ቤተሰቦች አሁን ዛሬ አንድ ችግር አጋጥሞኝ ነው የመጣሁት እንግዲህ እኔ አባቴ ጋር ከተገናኘሁ ድፍን 18 አመት ሞላኝ አሁን ግን አባቴን ፈልገን አይተናል ብሎኝ የሚያቁት ሰዎች የቅርብ ሰዎች ስለዚህ መረጃ ሰጥተውኛል አባቴ እንደምታዩት በዚህ በመስሉ ላይ ያለው ሰውዬ ነው እና እኔ አባቴነትን ብቻ ነው ፈልገው ምንም ነገር ካንተ ገንዘብም ሆነ ምንም ነገር አልፈልግም እባክህ አባይ መተህ ማታራስ አድ ላይቭ ላይ ስለምገባ ምላሹን እንድሰጠኝ ፈልጋለሁ ዲኤንኤ ተመርምሮልን ያባትነት ምላሹን ማግኘት ተፈልጋለሁ ድሮ አንድ አገር እንደነበረና ማሲንቋዟሪ እንደነበረ ታውቃለህ እና ይሄ ነገር ለኔ ደግሞ አሳሳቢ ነው ካለባት ማደጉ ክፉ ነው እና ባካችሁን አባት ያላችሁ ትረዱኛላችሁ ብዬ አስባለሁ አባቴ ጋር ገናኝ ሞጣ አባትነትን እየጠበቅኩ እገኛለሁ አመሰግናለሁ የሞጣ መልስ ካሁን ማየት እንችላለን አንስቶ ቆሻሻ ሙጣ ሳይቆስቁስትም ቆስቋሽ ነው አንዲ ተቆስቁሱ ደሞ ገና ቲክቶክ ለመቀረጽ ከመቀመጥ እናቴ እሺ
ቲክቶክ ነገር እንግዲህ ቲክቶክ ላይቭ በተለይ አሁን ማታ ላይ ሰውን እንቅልፍ ነስቶታል ቤተሰብ በጣም እየተረበሸ ነው እንግዲህ ብቻን አይደለም ያው ማዘ ደንግጦ ቆይ ታነስ እሺ አዋራቾና ተኛ ካኛ ተነስ አዋራቾ እብድ ጋር አላወራ እንደዚህ ነው የመጣው ኮላብ ተደርጎ ነው አለ ሽንኩርት ሱፍ ተብሎ አንድ ላይ ነው አሁን የሚሸጠውና ድሮ ለየ ብቻ ነበር እንደዚህ አይነት አጋጣሚ ይሆናል አሁን አንድ ላይ ሚክስ የተደረጉት ባለፈው ትሬንድ በጣም ስለተመቸችኝ አንድ እንድገም እስኪ ማማስ ምንማ የሆነ ልጅ አለ ማለት ነውና ኤሌመንታሪ አንድ ላይ ነበር የተማርነው አሜሪካኖና አሁን ላይክ ረጅም ጊዜ ሆኖ ታል ኢትዮጵያ ከመጣና ኢትዮጵያ መጥቼ ማየት ፈልጋለሁ ምናምን ነገር ብሎ ቴክስት አደረገልኝ ኢንስታግራም ላይ እናወራለን አልፎ አልፎና ቤተሰቦቹ ምናምን ዛ ስለሆኑ ስቴይ ማረግበት ቦታ እንትን ታመቻችልኛለሽ ወይ ምናምን ስለኛ ቤት ሞንት እኛ ቤት ሞንት ይችላል ካልኩት ለምን ሁለት ቀን ታም ይቆዩ ሁለት ቀን ቆይቶ ሌላ ሳውዝ አፍሪካ ምናምን ይሄዳል መሰለኝና ማማዬ እንቀበለውና እናስተናግደው በቱርክ ምናምን በትራንዚት ስለሚመጣ ስልኩ ማይሰራም መቼ አላይ እንደሚያደርግ አናገረኝም ግን ብቻ እኔ ክላስ ሆኜ ምናምን ከመጣ እንድታስገቢ ፎቶ ልከልሻለሁ ምን የታ ማስገባው በጌታ በኢየሱስ እንላክ ደሞ ኮስተርስ በቃ ታውን ያጣፋፊ ሸቃላ ምን ይመስላል ይሄ የዳቢሎስ አጫዋች ምን ከተም ከመጣችሁ እንደዚህ አይነት ልጅ ሁሉ የዳቢሎስ አጫዋች ወራይ ኢኔቨር ጌትስ ኦልድ በቃ ማያረጅ ማይሞት እንትን ማለት ይሄ ነው በቃ መቀጠል አለበት ይሄ ነገር በጣም ተስማምቶናል የነምን ነው ፖሊስ ጋር ልደውል እንደ አሁንም አይደገም ዳብታም ዘመድ ቤት ሰራተኛ እዚህ ቤት ይቅርታ አትክልተኛ አለን አትክልተኛ አይደለም አጎቴን ፈልገን መጣሁት አጎትክ እዚህ የለም ምናልባት የዳመንደር ወደታች ነው እዛ ሄዳ ዘረን ፈልግ የዚህ ቤት ባለቤት የኔ አጎት ጋሼ ደሃ ዘመድ ይላቸው አዎ ከሙሉ ቤተሰባችን አባቴ ብቻ ነው ደሃ እና ለምን መጣከ ረቦክ ነው ቆይ ትራፊክ ላምጣለ ጠብቀኝ ረቦኝ አይደለም አጎቴን ለመጠየቅ ነው መጣሁት ጋሼን አሁን ማግኘት አችልም ለምን በጣም አባራ ተሸታለከ እሳቸው ካገኘሃቸው አስማቸውን ታስነሳባቸዋል አሁን ግቢና የወንድምክ ልጅ እየጠበቀክ ነው በይው ምንድነው ጋሼ አጎቴን ፈልጌ መጣው ነው ሚለው ይሄ ሜዳ የመሰለ ሰው የማን ልጅ ነው ያትክልተኛችን ልጅ ነው የወንድም ልጅ ነኝ መግባት ይችላል አችልም ቤት ያጸደው ነው ያጎቴ ቤት መግባት እንዳልችል ልከለክኛችኝ ትችላለች ከኔ እሷን አስበለጥክ አዎ
ይሄን ጉድ ላባቴ ነው መነግረው እስካሁን አልሞተም እንዴ ወድደው ከማን እንዳረገዘች የማታውቂ ሴት ምን ሆኖ ነው ሆድሽ ያበጠው አርግዤ ነው እንኳን ደስ አለሽ ያንተ ልጅ እኮ ነው ኡይ በጣም ደስ ይለኝ ነበር ግን አሁን ልጅ አልፈልግም አላማለኝ ያ ፍቅር ጥያቄ አላቀረብኩልህም ልጅ ያንተ ነው እግዚአብሔር ይስጥልኝ አመሰግናለሁ ኤፍሬም ልጅ ያንተ ነው አረ ያንቺ ነው ካንተን ያረገዝኩት እርግጠኛ ነሽ አዎ እርግጠኛ ነኝ ልጅ ያንተ ነው ልጅን ትፈልጋለህ ወይስ አትፈልገውም ልጅማ አልፈልገውም ልጅህን አትፈልገውም ከእናትና ከአባቴ ጋር የምኖር ያባቴን የጥሮታ ገንዘብ ተቀብዬ ቦክሰር መገዛ ሰውዬ ለልጄ ዳይፐር መግዛት የምችል ይመስልሻል እኔ ምንም አልሰራለትም ብር ምን ይሰራል ዋናው እኮ ፍቅር እኮ ነው አይደል እንዴ አይደለም ፍቅር ወተት ዳይፐር አይገዛም በቃ ታስብ ሌላውን ደፈልግና ያንተ ልጅ ነው ብዬ ላከከበታለሁ መጀመሪያውንም የኔ ልጅ አይደለማ አዎ ብር ያለ መስሎኝ ነበር እኮ እንጃንተን እንዳባት ማን ይፈልጋል ብራዘር ሄሎ አይ እንኳን ደስ አለ አርግዤ ይላል ግን መከሽ አርግዣለሁ ስትይ ብር የለኝም በቃ ሌላውን እፈልጋለሁ ብለሽ አይልሽ ኦ ደጋሚ ደውልኩኝ ነው በቃ ሌላውን እፈልጋለሁ ايه بدل لا يقلل مامي كارد سالي لينو استي ارجنت نو مسج دويلين بزي بسناب شات امين واتساب وين فويس مسج لاكي لي يو ما دت مامي يا سحر وين تاستو شاتلش اذا سي دي تنكواكوتش مينا نو سوا يا سوا كازن ما عرفنا متوالنا اباكش سالي لو بما يقونا عند قبيان سنان انت بيطرات كابجو نو نتانا باش سينغارين حسابشن اندا بلات كن انت ندير داس ميليج دونك اخوتو لا كلشكو እና እኔ ምላሽ አሁን ራት ንጋብዘው ነው ሰራለው ላዛኛ ምናምን ግን ጾምና ሱጾም አይጾም ምን ይዘው አይሰኝ እና በቃ ራት ንጋብዘው ነው ምላሽ ምን ታስበልሽ ሄሎ ሲን ናኒ እንዴ አንተ ነገር አታስቢው ደሞ የምንጨራቅ መሰለኩ ሄሎ ናኒ ይሄማ ያ አሉሙኒቲ ነው መደልስ ማዘር ሉላቲ ነው ሄሎ ሲን ናኒ እንዴ አንተ ነገር አታስቢው ደሞ የምንጨራቅ መሰለኩ ነው ሄሎ ናኒ ይሄማ ያ አሉሙኒቲ ነው ማሚ እንግሊዝ ታለሽ እንት ሳንድ ዛብለ አረ ከዘና ነው እዛ ሀገር ሳቀጥቶ ይለ እንዴ ማሚ ነው እንዴት እንደዚህ ታታለው ነው ሶ ምን ነገር ልጅ መጣሚ ነው ለሳም ልበላት ራት ምን ምን እንስራደት ልበላት እሳማ አንድ ቀን ይደብ ላይ ነበር ግን አይ በጨራሽ ነው ቦታ የለ ነው ምናምን ነገር አልኳት ግን ራቱን ቆይ እናስብበት አጠቀው ያለ ታይቀናል እንገረሽ ብያት እናቴ አሁን ለክሶ ቤት አዳሪ ዳለች ስትመጣ ጠይቄ ነገነግርሻለሁ ባያት እኔ እናንቺ በደም አውራት አለብን በቃ ይሄ ማይክ ድሮፕ ነው ማዘር እኔ እናንቺ በደም አውራት አለብን አሉሽ ማለት እናት በቃ እናትነቷ ልትክድ ያኩበከበች ነው ማለት ነው ዲጁ ማሚ ተሶስ ቀን ይመጣው እና ዛሬ አይ ቲንክ ይሄ ሳምንት ሁለተኛ ነገ ሁለተኛ ቀን ነው ማለት ብቻ ሳምንት ነው ነገ ዝምራቸው ራት ትንሽ ነገር እንደ ቤት እንዲሰማው ምናምን ነገር ያለችኝ ሶ ዛሬ አስቢበት ነው ማደሩን አስቤበት ነበር ግን አይጭራሽ ናና በደንብ ማውራት አለብን ዝም ብለሽ ኢሞሽናል አትሁኝ ይሄ የሆነ ነገር ደሞ ቤቴ ላስገባው እስኩዝ ሚ አስተብለ ማን ልጅ እኮ በጣም እንት ነው ይሄ ሲታይ እንደዛ ይመስላል ግን በጣም ሪሊጂየስ የሆነ ሰው ነው በጣም ጥሩ ሰው ነው ይመረኝ ነው እኔ ሳስ ታራ ሰምቻለሁና በጣም ጥሩ ሰው ነው ስትለኝ ነበር እና እንደዛ አሁን ስንመጣም ክረምት አዝናን ግን ማሚ ያልዋሸሽም አንድ ጊዜ እስር ቤት ገባል ለአንድላ አንድ ግማሽ አመት አስራል ግን ልጅ በጣም ሪከቨር ያደርጋል አሁን ሃይማኖት እና መስገን ይጠይቃል ኮሌክሽን ገዳም ይዘነው እንደለ ለትርፍ ሰዓት እንዴት ሊመጣቻ አለ ላይ ተጠርሶ እንደ አሳቤን በሙሉ ኤክስ አርጋል እዚህ እንዳይደርስ ፍራግርግኝ ነው ማሳጣ ማባረር ወይ ደግሞ ትግራላ አሁን ስድስት ወር ታሰረ ተብሎ ላይክ ግን እኮ ፕሮፐር ፕሪዝን አይደለም የሚገባው እንደ ጄል ነገር ነው ይሄን ብሎ ታቂያለሽ አይደል ይሄ እሱ ታሰረ ይባላል ግን ትግራላ ማሚ ደግሞ አታከብጂ ስካንቱ አጥበግርጌ እንዳላባረርሽ ከዚህ ቤት ይበለም ልወያይበት አለ እና እሺ ብያታለሁ ለጊዜው እንታቱና በቃ አሁን ተሽ ማትሽ ለማይቀር አሁን እሺ ልበላት ብዬ ነው እንጂ ተመለክ ተመለክ ለቀጭ ጫምላጣ ባለኝ መጥቼ ገላብጫ ገላብጫ እንዳለቀሽ አንቺ በቃ እኔ እንዳቀ ነው መፈልግ ለበደልሽ ወይ ስራት ካልሽ ነው ቃሽን ማታዘረ ካለ እ ዋትስአፕ ክብሯን የጠበቀች ሴት ይባላል ድንግል ሴት ማለት ነው አይደል እነሱ ነው ክብር ያው ከድንግልና ጋር ያያዛል ብዙ ጊዜና ድንግል ሴት ብቻ ሳይሆን ድንግል ወንድም ድንግል ሴትም ይበረታታል ተመራጭነት አላቸው እንደዛ ስትላይ ብሩስ ይበጣ ክብሯን የጠበቀች ሲባል ስራት ያላት ነው እኮ ድንግል ዲሲፕሊን ስትሆኚ ስርዓት ሲኖርሽ ነው ቃሽን መጠበቅምች ማለት ሀብትሽን መጠበቅምች
እውነት ንብረትሽ ማታዝገገለው እስማማለሁ በጣም ስርዓት ያለሽ ከሆነሽ ለራስሽ የክብር ካለሽ ኃላፊነት የምትወስጂ ከሆነ ላንቺ የራስሽን በአግባቡ የምትጠብቂያቸው ነገሮች አሉ ስለዚህ ጋር እንደውም በጣም የሚያናድድ ሀበሻ ወይንም የኢትዮጵያ እንትን ማለት ነው ባህል ሴት ልጅን በጣም ክብሯን እንድትጠብቅ ይፈልጋሉ በጣም ድንግል እንድትሆን ከማንም ሰው ጋር እንዳትነክ በጣም ድንግል እንድትሆን ይፈልጋሉ ግን ያ ኤክስፔክቴሽን ለወንዶች አይሰጥም ወንዶችም ክብራቸው መጠበቅ አለባቸው ወንዶችም ዞሮ ዞሮ አይደለም ድንግል ማግባት ያለባቸው ሁለቱም ከጋብቻ በፊት መጠንቀቅ አለባቸው በተቻለ መጠን ብዙ ጊዜ ምን እንደሚሆን ታውቂያለሽ በጣም ዴት አድርገው ምናምን ከጨረሱ በኋላ ልክ ወደ ትዳር ሐሳብ ሲመጡ ወንዶች እኔ ግን አሁን ክብሯን የጠበቀች ሴት ነው የምፈልገው ተወከ ምን ትሰራ ነበር ወንዶስ እስካሁን የስንት ሰው ውስጥ ያባለክ ነበር ስትገፍ ቆይታ አሁን ክብሯን የጠበቀች አይሰራም እታ አባቱ ፉክክር እናርጓ በእልህ እንሂድበት አንተ ሳትጠብቅ እኔ ልጠብቅ ምን ያረግን ነው ለመገባባት እንዲጥሩ ተው ተው እንጂ ሴቶችም ወንዶችም ክብራቸው መጠበቅ አለባቸው ጥሩ አሁን ስለቃው ግን ስናነሳ መጠበቅ አለባችሁ ይሄ ማለት በስተት የተፈጠረ ነገርን አያካትም መደፈር ኬዝ አለ እነሱን አያካትም ግን በተቻለ መጠን በግዴለሽነት ሰውነታችንኛ በጣም በንጽህና ነው መጠበቅ ያለብን በውሃ ብቻ መታጠብ ሳይሆን ይሄም ከሁሉ አጃክስም ብንጨም ሰው ጋር መነካካትም ያ እንደ ንጽህና መጉደል ነው የሚቆጠረው ስለዚህ 555 አሪፍ ነው ለንጽህና በጣም አላርጎ ምን ጥሩ ኢፌክት አላችሁ ንጽህና አክቹሊ አይ ቲንክ አሁን ይሄ ቶፒክ ራሱን ችሎ በሌላ ኤፒሶድ ላይ በራም በመናወራበት ጥሩ ነው ስፔሻል እንግዳ ጋብዘን ምክንያቱም አሁን ላይ በተለይ ሀገራችን ላይ በጣም ትልቅ ኢሹ እየሆነ ያለው ነገር ምንድነው ሀገራችን ላይ ትልቅ ማን ይያልክ ነው ከዚህ በላይ ምን ትልቅ ኢሹ አለ በጣም አንገብጋቢ ትልቅ ኢሹ እስኪ እንደ ተራ ነገር ነው ማለት ነው to the point even ውጮች ምክንያቱም አሁን ላይ በተለይ ሀገራችን ላይ በጣም ትልቅ ኢሹ እየሆነ ያለው ነገር ምንድነው መተኛት እንደ ተራ ነገር ነው ማለት ነው to the point even ውጮች ነው ተራ ነገር መሆን የለበትም አሁን ትላንስተኛ አስቤ አቅጂ በደንብ በግራጉኒ ወይስ በቀኝጉኒ ልተኛ ላንኩራፋ ወይስ አላንኩራፋ እነዚያን ነገሮች ምንም ባስብበት ነውና ፕሊስ አሁን ኢትዮጵያ ሀገራን ትልቅ ችግር ይሆነ ያለው በጣም አንገብጋቢ ጉዳይ ነው ዝም ብሎ መተኛት ተራ አርገናል እንቅልፍንና ቀልድ ዶች ትዚላቸዋል አይ ዩ ስቲል ኤ ቨርጅን ናም ነገር ሲሉ ነሽም ነገር እንደምታዩ እሱ ነገር ትሬንድ ያደረገው ደኛ መጥቷልና ምን እዚ ግቢ ማቲያታ እንድጆች አይለች አንድ ፍሬልሽ በትንሹ ከሶስት ካራሶ ጋር ተኝታለችና አላቅም እንግዲህ ያገራችን ወዴት እየሄደች እንዳለ እኔ ለልጆች ራሱ ወደ ፊልም ይመጡት በጣም ነው የምፈራው ወዴት ነው የምትሄደው ወድ አንይ ጫት ወዳ እጭት ኮን ሽንኩርት ታገር ምንድነው እነት ነው አንገብጋቢ በጣም ኢሹ ነውና አንደ ሴሽ ነው ከአራት የቀነሱ መምጣት ነው ወደ 3 ወደ 2 በጣም አንገብጋቢ ኒታሊ ነው ያለውና በጣም እንዲ አሁን ላይ ዝም ብሎ መጋደም ጥሩ አይደለም ማለት መቆምም ብዙም እንዳበረታተው ነገር ነው ሆነ ያለበትና መቆም መሄድ መራመድ ለምን ሁሉ ጊዜ መተኛት መጋደም እንቅልፍማን እንዲ ከሶስት ከአራት በጀማው ከመሆን ላይክ ሲንግል ቢሆን እና ጀማውን ያምሪ የሀቢብ ቲቪው በጣም አሪፍ ነውና ማይንድሴት ከተተከለ ብዙዎቻችን ላይና አንድም ሴት ያው ሴቶች ስለሆነ ለሴቶችን ጠንከራን ገን እናገራለን ወንዶችንም ይሄንን የሚለፋችሁ ማለት አይደለም ግን አንድ ሴት ለትዳር ብቻ ማሰባ ብቻ ሳይሆን ለራስ ስትይ ክብር ሊኖርሽ ይገባል ክብርሽ የሚጀምረው ከውስጥሽ ነው እያንዳንዱ ነገርና አብሮ መተኛት በተለይ ከማትወጁ ሰው ጋር ወደፊት ትዳርሽን ኢንቪዥን ከማታደርጊ ሰው ጋር ምናምን በጣም እንዴ ነው ሴንስ አይሰጠኝ ማውለኒ እንደዛ አይነት ነገር ሲሆን አሁን ላይ አይሰጠሽም ኦኬ ድሮስ ሰንት ነው ቦዲ ካውንት ሻል ካንዳንታም ታነስቶ ብንወያይ አይሻልም አሶፊም ያዞፊም እንደኔ ካንቺን ጀምር መጀመሪያና በጣም የሚያናድድ የሚያሳፍር ነገር ነውና እዚህ መድረክ ላይ ብዙም ስናገር እንደዛ ነው ላይ እንዴት እንደ ፋሽን መታየት እንደ ተጀመረ አሁን ፊልሞቹም ዘፈኖቹ እኔ እርግጠኛ ነኝ 90% ሽንኩርት ወጣ እዚህ መድረክ ላይ 3ቱ ተደምሮ 3 ዲጂት ገብቷል ባቢ ምን አለ በሉኝ 3 ዲጂት ገብቷል ወላንችን ማስመሰያችን እንዳንዴኔ ሞራሊ ልክ የሆነና ያሉኑ ነገር ለጃጅ ልናደርግ ስንሞክርና ሰውን እንደዚህ ልናስተምርም ሆነ ወደ ጥሩ ነገር ለማምጣት ስንሞክር ከራስ ኤክስፒሪየንስ ቢሆን ይሻላልና ይሄ ብዙ ጊዜ ማኖሮን ህይወት መስበኩ ጥሩ አይደለም እነዚህ ነገሮች በጣም ወደዛ ያመሩናል ምክንያቱም ነገሮች ቀላል አርገሽ ቀላል አርገሽ ስለን እና ይሄ ስሊፒንግ አራውንድ እዝ በጣም ኢዚ ነገር ነው የሚወራው ኢቭን ወንዱ ራሱ ልክናቸው አሁን ቅድም ያላችሁት ራሱ ወንዱ ዲንግል ሴት ይሆን እንትና ያለ ሴት ነው ማገባው ይላል ግን አንተ ራስህ ምን ስትሰራ ነበር መጀመሪያ እንተራስኩ ማንንም ሴት ጋር የሆነ ኢቨንት ላይ የሆነ እንት ላይ ተገናኛችሁት መተኛት
you have no idea ani betalay buzu eventoch inde zedallona inde tara neger emsamaw neger indet indem yasalzen malesna chotrash demo yenya tananashoch mohonacho betam benya tananashoch yibsal betam yibsal ome betfi bilatna litlet baragat algebay bay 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 ro bihon ko indi neber unet sorry karta ani oldis nay በኦልድ ፋሽም ናም ነገር በሉኝ ግን እኔ እንደዛ አይነት ሰው ነኝ ጋባሽ በእነሱም ልትፈርጃቺ ምክንያቱም እኛ ያደግንበት አንቺ ያደግሽበት አንቺ ያደግሽበት ኢንቫይሮንመንት ይለያያል እድሜ ይለያያል ሁሉም ነገር ይለያያል አው ግን ያስተናደግ ነገር አይመስለኝም አሁን እኛም እኮ ስናሳልፍ እንደዚህ ተብለናል እንቲ በዚህ ድማ እንዴት አደረጋለች ማለት ትልቅ ነገር ሳናረግ ማለት ነው ምክንያቱም የመጣሽበት ጀነሬሽን ጋፕ ስለሚኖር ግን ሞር ፎከስ ማድረግ ያለብን ሚዲያ ላይ ምን እየቀረበ ነው ምን አይነት ዘፈኖች ነው የሚያዳምጡት ምን አይነት ፊልሞች ምን አይነት ሙቪዎች ናቸው በ7ኛ ክፍል 8ኛ ክፍል 10 11 ላይ የሲሪየስ ሆኖ ተከታታይ ሆኖ የሚያዩት እሱ ነው ተጽዕኖ የሚያመጣባቸው እንጂ በርግጥም ደግሞ ወላጅ ትልቁ ሚና ይጫወታል እዚህ በነገራችን ላይ ምክንያቱም ማናችንም ብለው ነው የመጀመሪያ ትምህርት ቤታችን ወላጅ ነው ሁሉ ነገር ምንማረው ወላጅ ነው ሶ አንደኛ ወላጅ እንደዚህ ነገር ሲመጣ ቀድሞ ማስተማር አለበት ሁለተኛ ኦፕን ዲስከሽን በጣም ያስፈልጋል አንድ ሴት ዘላዛ ነገር ላይ እኮ ከመሪ አምሹር ከመሪ ተነሳ አትልም አንድ ሴት ስታዘ ወንድም ይያላችሁ ያወራችሁ በሁለቱም ጾታና ምናልባትም ደግሞ ይሄን ያስባበት ምናም ነገር ሊቻል ወይም ደግሞ ኢቭን አብራይተኛችሁ እኮ ይሄኔ ልጅ በቃ ይወደኛል እንትን እኔ ትንሽ ከሳቀላት ምናም ነገር አስባም ነው ይችላል ሴም ጎዝ ለወንዱምና ወላጆች ትልቅ ሚና ይጫወታሉ ብዬ ነው ማስበው ወላጅ ስርዓት የሌለው ከሆነ ልጁ የትገባ የትወጣን ብቻ ሳይሆን ምን ሚዲያ ላይ ከታተላል ሶሻል ሚዲያ ላይ ምን እየከታተለ የሚለውን ነገር ማየት ካቆመ ዳንኤልሽ ነገ ምንም ነገር ሊያደርግ ይችላል ነገር ግን ይሄ ነገር ስንናገር በዛው ልክ ደግሞ በጣም ስትሪክት የሆኑ ወላጆች አሉ ቱ ዘ ፖይንት እፍን ከማረጋቸው ተነሳ አዎ ልጆች ገና ትንሽ ሲወጡ በቃ ሶሪፍ ፖይንት ነው በጣም ፕሬሸሩ ኢንሳይድ ኩክ ካረገ የሆነ ሰዓት ላይ በጣም መፈንዳት አይቀርም አሱ ጥሩ ሐሳብ ነው ያነሳው ነገር የሚሞካክሩበት ኤክስፐሪመንት የሚያደርጉበት ነው ከምንም በላይ ደግሞ ጓደኛሽ ኢንፍሉዌንስ ያደርግሻል የምትኖሪበት የክራውዱ ምንድነው ይሄን ነገር ስናገር ከመሬት ተነስቻለሁ ጓደኛ ማለት ነገራችን ላይ በጣም ቤቢ ይላል ከጠረጴዛ ከመሬት ከጠረጴዛ ነው ይልበልላል የምሬ ነው መጥፎ ጓደኞች ወይ መጥፎ ጓደኛ ጋር ተገጠብሽ ንግግራቸው ያበረታታሻል ፒር ግፊት ፒር ግፊት ፒር ፕሬሸር ፒር ፕሬሸር አዎ በነገራችን ላይ በጣም ትልቅ ቶፒክ ነው ጊዜ ሰጥተን ለአንዳም ታልክ አርገን እናወራበት ጉዳይ ነው እና እንደ ሐሳቡ ይነሳብ ነው ትክክል በጣም አሪፍ ውይይት ነው ለማንኛውም ግን እኔ አይ ቲንክ ኮር ፕሮብለሙ ነው ቢማስብ እንደ ተባለውም ይሄ ኦፕን ዲስከሽን አለመኖር ነው በተለይ በኢትዮጵያ ካልቸር ባለንበት ሁኔታ ላይ የሴክስ ቶኮችም ሊሆን ይችላል በተለያዩ በዛ ዙሪያ ያሉ ነገሮች ላይ ብዙ ክፍት አይደለንም እና ክፍቶ ነው ከልጆችም ጋር ደም በማውራት ባህል የለንም እና ያ ነገር መጥፎ ሳኖችን በጣም ያበረታታልና እሱ ነገር ሚሊ ቢቀረፍና ወላጆች ከልጆች ጋር በጣም ዲስከሽን ቢኖራቸው አሪፍ ምስተካከል ይመስለኛል ብዙ ነገሮች አሁን እያያያናቸው ያሉ ስለቃ ስናወራ ቃን በደም ስለመጠበቅ ስለአለማዘረፍ ስናወራ አንዳንዳቹ ደግሞ በጣም መትገርሙ ሰዎች ናቸው በጣም እ ቲክቶክ የሰራውት ከናቴ ጋራ እናትና ልጅነን ምናምን ምናምን ያለ አንዷ ደግሞ ውስጥ ያለው ቲክቶክስ እናትና ልጅ ነን ኦፍ ኮርስ አቃኝ ጨርሳለች አለች እናቴ ከዛ በኋላ ይሄ ብልግነት ኮሜንታችሁ ላይ ይሄ የምነቃ ይሄ ብልግን ላይክ ብልግነት ብቻ ላይ የምነቃ አይነት አይሽ አንቺ አትና ብልግነት ከባድ አይሽ ጀስት ቺላ ኢትስ ኖርማል አሁን ላይ ብልግነት ታጭ ምናምን ምናምን ያላችሁ ይሄ መታሰባችሁን ነገር በቃ ብልግነት ብቻ ነው ብቻ እኔ that's weird ማለት እቃ በእንግሊዝኛ stuff እሺ ሌላ እቃ ምን ማለታችሁ ነው ሌላ እቃ ምን አለ ከብዳ ለእናንተ ካልሆነ ለኛ እቃ ልብስ ቦርሳ ጸጉር ላይክ ይሄ ሴቶች ነገር ሼር ምታረጋችሁ ላይክ ሜካፕ ምናምን እቃ እሺ ሌላ እቃ ምን ማለታችሁ ነው ብልግነት ነው ታያችሁ በጣም ይገርመኛል አይዞሽ አይገርምሽ ይሄ መታሰባችሁን በቃ ይሄ ብልግነት እንደዚህ አይነት የሚያስጠላ ነገር ያስባችሁ በቃ ይቅርበላችሁ ላይክ ይቅርበላችሁ ለብዱ ልጅቷ እንደዚህ ያናደዳችሁት ያለ ብልግነት ለምታወራላችሁ እንኩርቱ አንዳንድ ራሳችሁን ታቃላችሁ ተውበቅ ሷ ይለት በጣም ፖዚቲቭ ኢነርጂ ነው ያላችሁ ሷ አይታችኋል አይደል በጣም ደስ የሚል ፖዚቲቭ ኢነርጂ ነው ፈጣሪ ቅሪ ባላችሁ ብላ ስቲል ላይክ ተጉርታ እንደዚህ ተጉርታ ራሱ ይቅሪ ማለት
ሁኔታ ላይ ነው ያለችውና ታው እረፉ ሰብቃችሁ ይሄ ቢልግነት ዩቲዩብ ዩታ ባችሁ እሺ ዩታ አሜን ዩታ ረተተታ እንዳልባ ረተተተ ወትረየስ ለወጣች እንኳን ደህና መጣሽ እንኳን ደህና ቆያችሁ ሰላም ነው አይደል ሁሉ ሰላም ነው እግዚአብሔር ይመስገን አ 30 እንግዳ ላርግሽ ስልሽ አረ እኔ 40 እየሸመጠጥኩ ነው ዳር አንቺ ወነ 40 ገባሽ እንዴ አይ አልገባውም ግን 20 30 ስት 20 እስከ 30 ከሆነ አይመለከተ የለውበትም 20 እስከ 30 ነው ይመስል አዎ 20 እስከ 30 ከሆነ አረ እኔ የለውበትም ለምንድን ነው መቀነስብኝ እድሜን ስንት ገባ ግን ነው ይነገራ ጥር 12 በፈረንጅ ጥር 4 በኢትዮጵያ 35 አመት የነበረ እንዴ ለአርባ ወነት ነው የምንሰማው እንዴ ምንድን ነው ዋው ካንድ ፍንክቻ ለድሚ ተናገረች ሴት በጣም ኮርተንብሻ በጣም ይሄ አኮራል ያኮራል በረከት ገበሪያ ባንዳንድ ጉዳዮች ድሮ ላይ بنናደድም ይሄ ግን በጣም መበረታታት ያለበት ነገር ነው በጣም ደስ ይላል አብዛኛውን አርቲስቶች እንዳየናቸው እንግዲህ በቃ ካንድ በኋላ 21 ፕላስ ተብሎ ነው የሚወራውና ለዳት ይጥራ 12 ላይ ነው ስንተኛ አመት 21 ለ9ኛ ጊዜ ሄሎ ሄሎ ጤና ይስጥልኝ ይስጥልኝ ከአጭበራሪ ባንክ ነው የምንደውልልዎት አጭበራሪ ባንክ ኖ አጭበራሪ ባንክ እሺ ምን ነበር እንኳን ደስ አለዎት የ20 ሚሊዮን ብር ተሸላሚ ሆነዋል ጄጄጄ አትይኝም 20 ሚሊዮን የሚባል ብር አለ እንዴ እየቀለዱ ነው ቀልዱንም አይጀመርሽው አንቺ ነው ኦኬ አይፈልጉም ለምን አልፈልግም ላኩልኛ ታዲያ ምን ችግር አለ እሺ እንልክልዎታለን ችግር የለውም መጀመሪያ ግን እሺ ባንክ አካውንት እንልክልዎትና ከዚያስ በምንልክልዎት አካውንት 20 ሺህ ብር ያስገባሉ በእውነት ነው እስኪ እየቀለድኩ አይደለም ታዲያ ምን ችግር አለ ቆርጣችሁ ላኩልኛ ምን ሆን 20 ሺህ ብር ነው ከ20 ሚሊዮን ላይ ቆረጡና ቀሪውን ላኩልኝ እንደዛ አይነት አሰራር የለም የኔ አባት አይደል አዎ ምንም ችግር የለውም እኮ አይስጉ ለከ 20 ሺህ ብሩን ካስገቡልን በኋላ እሺ እንመለስልዎታለን የበላሽ ይመለስ አልገባኝም አልገባኝም እድሜ ልክሽ ነው ይግባል እየሰደቡኝ ነው አይደለም ከበየ ከባው ከበየ ደሞ ከነግድ ባንክ ሁኔታ ጋር ተያይዞ በጣም እንደዚህ አጭበርባሪዎች በጣም እየበዙሩና እየተጠነቀቃችሁ በተለይ ሞባይል ባንኪንግ የምትጠቀሙ የነግድ ባንክ ስልክ ኦፕሬተርን በማስመሰል እንግዲህ ብዙ እንዲማጭበርባሮች የተፈጠሩ ነው ያሉት በ29 ነው አያት ይሆንሽ? አዎ በስንት አመት ሽወለድሽ? በ14 በ13 አገባሁ በ14 የመጀመሪያ ልጅን ወለድኩኝ ለሪሃና እንዴት ነው አቀባበል ግን ሪሃና ሪሃና ዲፍኒሽ ሰላም ነው ሰይፉ ሁሉ ሰላም አልহামዱሊላህ ሰላም ነው ሪሃና የሚለው ስም ነው ከዘፋኛው ጋር ስለሚገናኝ ነው እንጂ ጥሩ ሽታ ማለት ነው አይደል ባረብኛ እነት ነው ና ከዘፋኛው ጋር ይገናኝ አይገናኝ ሰዎች ግን ሪሃና መባለሽን ሲያቁ በቀጥታ ወደዛ ሄዱ አዎ ይጠየቁኝም አሉ ከሷ ባረ በኋላ ነው አዎ ኑሮሽ ከሚሴ ነው አዎ ዛሬ እዚህ ተገናኘ ነው እነቱ ሸት በ30 አመትሽ አያቶሽ ሰላሳም ሰላሳም አያት በ80ማ የልጅ ታልሽ ማለት ወበስ በ29 ነው አያት ይሁንሽ አዎ በስንት አመት ሽወለድሽ በ13 አገባሁ በ14 የመጀመሪያ ልጅን ወለድኩኝ በ15 ደግሞ ሁለተኛዋን ያቺ ሁለተኛው ወለድኳት አታረገችኝ ማለት ነው ሴቷ እሷም እንደዚሁ በዛ 13 አግብታ በ14 ወለደች ስለዚህ አንቺ በ29 ወለድ ማን ነው በ29 አመትሽ አያት ወለደች አያት ወንኩኛው አሁን የአራት ልጆች አያት ልጆች አራት ወልደዋል ማለት ነው እዚህ መታያቸው ካሜራማኖቹ በአጠቃላይ 45 አመታቸው ነው ያራ አንተ ስትሆን 50 አይደለ ገና 45 ነው አያት አለንኩ ደስ ይላል ግን ለግራማ አረ ለግራማ አነስሊ እንደዛ አስበው አላውቅም እኔ አነስሊ እኔ ሰሞኑን እንግዲህ ያሬዱ የእግዚአብሔር ታምራት ለምንድን ነው ሰውላ እንግዲህ ወቀጣ በጣም በስቷል አንድ የታለንት ውድድር ላይ እንግዲህ እንደ ዳኛ ነውና እየሰራ ያለው በዛ ላይ አንድ አነጋጋሪ ነገር ተፈጥሮ ነበርና በዛም ብዙ ሰው ያሬዶን በቃ ከብዳል እንደዚህ አይነት ዘለፋ ያለሞ የተቀመጠው ያሬድ ነጉ እሺ ደምበላሽ ላይ ፍጻማስ ነው ወሪ ተግባር ይላል አለው በያስባለው ካራክተራይዝ ማረክ ልብስ ላለው ያሬድ መዛም ትችላለህ ከብዳል ቢያናስብ
عيني لهزب نو مجزات سالم لهزب نو يالك هلو عيني جي عانتي كستيش الله تونا اندي باقاتامي باينو رونا يلين بلين كسالم عيني كو يالك هلو تني كتو دادارو لجي عيني جي لهزب ندامي سما عيني جي بتعم قوبزم لن عيني جي نتبع تنبت نگر قراغ قابتو يلبسم كووني لبتوشا ከቀረቡት ልጆች አይልዬ ፐርፎርማንስ በጣም አሪፍ ገና አይልዬ የጎደላቸው ነገሮች አሉ። ያ ምንድነው ስቴጅ አንድ አይነት ነገር ነው ይዘው የመጣው እሱም ያስበው ማይኩ ላይ ድምጹን ማሳመር ከባንዱ ጋር የሚያቀርበው ነገር እንጂ ሌላ ነገር አይደለም። ስለዚህ አይልዬ ነው ተጻፈ ፊል አረብ አዘም እንጂ ሌላ ነገር አይደለም። ሊዮን ይችላል እንደዚህ አይነት ነገሮች ዋጋ ካላቸው እንዳልከው ነው ዋጋ መከፈል ሊጠበቅበት ይችላል። ለፈራታሪ ፈራሪ እንደሞት መጣ ለከ ነው ሀልዬ ጎበዝ ሙዚቀኛ ነው ምንም እዛ ላይ ጥያቄ የለኝ። ያረጉ መፈልጋለሁ በነገራችን ላይ ስንት ነው ኮድ ቢ ሊሰድስ ቦታ አድርጉት ያሬድን ቦታ እንዳደረጋችሁ ይቆጠራል ራስ ሀልዬንም እንደረዳችሁት ይቆጠራል። እኔ በጣም ነው ደስ የሚለኝ ከዚህ በፊትም አድንቄ በደንብ ነግሬያለሁ አይደል? ሀይልዬን ዛሬ ብታጭው ፊላታሪ አረጋለሁ ሁሉ ማንንም ባጣ ፊላ አረጋለሁ ቁም ነገሩ እሱ ሳይሆን ለዛማ ከሆነ በእኔ ባለፈው እንትና መጣል ነበርብኝ ማለት ያንቺ ልጅ መጣል ነበርብኝ ማለት ግን ሙዚቃ ስለሆነ እውነት ስለሆነ እንዲያል ፈርገናል አይደል? ልጅ ቆሎ ደግም ለምደም ተማርትበት ኖ ኖ ኖ አይ እሺ ለምን ሰማ ድምጽ ባለ ማግኘቱ አዝኛለሁ ገብቷል ለምን? አዎ ያ በዚያው ነው ገና የድምጽ መስተካከል በጣም ሰፊ ሰዓት ነው ያለው። ያውን የሚከተሉ 3 ልጆች ከገቡ በኋላ እንኳን ለተወሰኑ ደቂቃዎች ያክል እኔ አልዘጋውም የድምጽ መስተካከል። ስለዚህ መስካላለቀ ድረስ አሁን ምን ማድረግ ትችላለህ? ቀጥታ ኮዳችሁን ተናግራችሁ ምረጡን ድምጻችን ዝቅ ብሏል ስጡን ብላችሁ እኮ ለምን አጣያልኩኝ አይደለም ግን እየለመንኩ ነው ለምንም ላይ አስተያየት መስጠት ይሻስቃል ግን እርዱን በቃ አይልዬን ማጣት አልፈልግም። አሁን ደጋግሜ እናገረው አይልዬ ራሱንና ራሱን ብቻ ነው ይዘው ይመጣ ቦታ አድርጉኝ አላለም። እስቲ ወንድም ጋር እንኳን ደውልለት ስለ ወንድሜ ስልክ አያነሳም ለምታ በዚህ ሪዝን አይልዬን ማጣት እኔ አልፈልግም። ስለዚህ ልመና ላይ ነው አንቺ ኮሜንት እየሰጠሽኛለሽ እና የኢትዮጵያ ህዝቦች እርዱን ነው ወራራሪስ ኮሜንት መስጠት ይፈልጋችሁ መናገር ማለት ነው። ያ የተፈጠረው እንግዲህ ያሬድ ልጅ በቂ ቮት አላገኘምና እሱ ቮት እንዲያገኝ ባደረገው ንግግር ነው ከኬሽ ጋር ትንሽ ተጣጋቦ ውስጥ የገቡትና አሬ እንደኔ ያሬድ የሚገበው ሪኮግኒሽን አላገኘም። ሙዚክ ኢንዱስትሪው ላይ ብዙ ቀልዶች ሚሞች ይሰራሉ ያው ሰቀን ከማለፍ ውጪ እንግዲህ እንደ አርቲስት አንድ የራሱን በሱ ሌን ላይ የሆነ ነገር ያስቀመጠ አርቲስት ነውና በጣም በሱ ማንድ ሪስፔክት ሊሰጠው ይገባልና እንዲህ ቀልዶቹን ኤክስትሪምሊ ወስዶ በጣም ታለንቱን ማጣጣል ለኔ አልታየኝ። ዳኛ መሆን የለበትም ማን የሚባሉ እንደዚህ ቀልዶች ብዙም ደስ አይሉ። ያጌስ የዛሬው ቪዲዮአችን ይመስል ነበር ፈታ ዘና እንዳላችሁ ተስፋ አድርጋለሁ። እስከዚህ ድረስ ካላችሁ አይ ላይ ኦል ትለያላችሁ እናንተ ትለያላችሁ እስከዚህ ድረስ ያላችሁት ብቻ በቀጣይ ቪዲዮ እንገናኛለን። ፈታ አብሉልኝ ይመቻችሁ። ሄሎ ባብዬ ምን ነው ምን አደረኩ እቺ ነች ልጅቷ?